ካሌብ በእናቴ ሊዘርኩ አለ መሳፍንት መሰለኝ ሰለብ መሳፍንት ትሪት ዘፋኝ አላ መሳፍንት ዘፋኝ ድቀን ከመኪኒ ውስጥ የሆነ ሊዘር ውስጥ በዚህ አጋጣሚ ንገሩልኝ አንስየ ወይስ ምንድነው ካሌብ አራያ ስላሴ ይባላለሁ ድምጻዊ ተዋናይና የፋሽን ባለሙያ እዚ በጣም በተጋነነ ዋጋ ገዛውት እንትለው ነገር አለ ምን ነገር ያ አንተ እንደ በተጋነነ ዋጋ በኔ ላይፍ የተጋነነ ዋጋ መቼስ መኪና ስንት ብር ካሊ ካለቴ ፈይ የኔ ተራሱ እንዴት ደስ እንደሚል ታዲያ ልጅ ነኝ አሪ መጠይቅ ግን ከባድ ይሆናል ወደ ሙዚቃው ወደ ሙዚቃ ሰው እንዳይገባ መከሪኝ ቢልሽ ምን ብለሽ ተመክሪያለሽ እንዳይገባ ማለት ነው እንዳይገባ ወደ ሙዚቃ ነው እንዳይገባ መከሪኝ ቢልሽ ምን ብለሽ ተመክሪያለሽ ስለሆነ አልመክረው እሱ አሁን ሌላ ሙያ ቢኖረውና አይ እንትና ሻወር ቤታ አንጎራጓሪ ቢሆን ለግባ ነው ለሞከር ነው የሚለው ኮት ወጣበት ማለት በዚህ ሙያ ስትወጣበታል ግን የሚወጣው ግን ከሙያው ነው እኮ ብሪፋን ነው ተመተሃለች በጥፊ ያንተ ተቆ አንተ ጋር ነው ልጅ አትሳለ ለዚህ ያትል እኮ አይ ታያለሽ ያይኔ አዘጋጁ ሰዎች ምንም በነፍስ ነው የምፈልጋው ኡይ ካሊ ስልኪ ተባብ ይወጣል ፈጣም ደዚማ ጠይቀ ነው ይቆይ ጠይቀ በቃልሽ ጠይቀሽ እንደዛ እሺ ድሬድ ጸጉርን መች ቆረጣለሁ ማለት አስባለሁ ያመጣብህ ጣጣስ አለ ወይ? ለዚሁ ነው እንዴ? አነሰ? ኧረ በጣም ምን እንጂ እንደዚህ አይነት ቀላል ጥያቄ። እሺ። ድሬዲን በመጀመሪያ ደረጃ መቼ እንደምቆረጥ አላውቀውም። እንድቆረጥ አስባችሁም ከሆነ እናንተ እዚህ አታስቡት። ማለት ማማረታችሁ በራሱ አይ ማለት አይደለም። ነው እንጂ አልቆረጠውም። እሺ። የሆነ ጊዜ ላይ ኢንተርቪው ላይ ብዬ ነበር። አንቺ ሶልድ ምናምን ቆርጧል ምናን ብዬ ነው አሁን ምን አሳብን አስቀየረሽ ገና ፈሩ እኮ ሰውልጅ ሰው ነው አትልም ሞራል ስለማይቀር ሳስበው ደግሞ መቆረጥም የለብኝ ጭራሽ አትቆረጠው አልቆረጠው እኔ ተመልሶልኛል ስለዚህ አንተ እንደኔ የዋህ ጥያቄ ነው መሆን ያለብኝ እና አሁን ምን ልጠይቃት ነው ላርገው ቀጥታ ምን ይገም ነበር እንግዲህ ጥያቄዎች የግን ያው ቡቲክ ውስጥ ገብተሽ ማለት ነው በቃ አይ ነገርማ አልገዛውም ብለሽ የምትይው ነገር አለ ቡቲክ ውስጥ ገብተሽ አልገዛውም የምትይው ነገር እስኪ ቡቲክ ውስጥ ማለት እሺ የሌለ ነገር የለም እንዴ ማልገዛው ቡቲክ ውስጥ ነው የለም ልገዛም ይችላል ነገር ነው ቡቲክ ውስጥ ታይ አለ አንቺ ማትገዙ ማትፈልጉ እንትኑ ነው ይሄ ልብስ የሚሰቀልበት አሻንጉሊቱ በአፋርኛና በኦሮምኛ እስኪ ስለ ጄሪ የሚመስልህ ነገር በለን የሚመስልህ ነገር
አለዚያ ከታሽ አፋረኛ በጣም ተበልካል ነው እንትን ቋንቋ ገባ ለሚያስ እና ሞር በጣም አጥንቼ ነው የሚሰራው ኦሮምኛ አይ ቲንክ የሚቀበል ይመስለኛል እና ስካንስ ያኔ ቦሩምኛ ይሆነ ነገር አራ ኑፋ ጊፍቲ ኮጃለላ ሲማለቀው ኑፌንሲላላ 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 እዚህ ኦሮምኛ ኦሮምኛ ቋንቋ ተናጋሪዎች ይተረጉምልሻል እንዴ እስከዛሬ ምን ሆነ አረጋላል ነው ልታይ አይ በቅርቡ ስለለቀቅሽ ስራ እስኪ ትንሽ አጫውሽ ለዛ ግረ መንገድ በጣም ቀላል ማን ያቀናበረ እንዴት ሰራ እና ምንድነው ደስ ይያለኝ ምን ማለት ነው ለሬት ሙስ ወሬ ለሬት ሙስ ለላ አይ ለላ ሆ ሙስካ ለላ አይ ሃስፎኔ ወላ ሌላ ለላክስ ስራይ ካለ አይታውላ ቆንጆ ስራ ነው በጣም ግጥሙ ዮሴፍ ይደቀው ነው የሰራው ዜማው በራት ወዱ ቅንብሩ ነው ሚክሲንግ ማስተሪንግ በራት ወዱ ነው የሰራው አቀናባሪ ግን ዋጋ እንዴት ነው ቆንጆ ሰላም አሁን እኔ ታቀልሽ ክልል ክልል ነው አለም ሰራው አፋረኛ ወለተኛ ወለኛ ማለት ነው ትግሬ ሰራው ትግሬ ነበረ በቃ በርኪ ያራዳ ልጅ መጣ ሰውን የሚያየም ከሆነ አጋ ወጋ ማደረ ትግሬ ለበዘነት ትግሬ ለበዘነት ተመልከቱላት እንግዲህ አዲሱ ስራው አዲሱ ስራ ተጋብዘን እንላለን ሰከጣት ያመለጠችበት ጥያቄ እንዴ ካሊ ካሊ ኮርታ ስንት ወጣበት ቪዲዮ ነው ሚላይ ባጣካለ ከነ ኦዲዮ ነው የሚጠይቅሽ ግን ይሄማ ይነገራል አድማስ ኢንተርቴንመንት ነው ፕሮዲውስ ያደረገ ሙሉ ወጪው እንግዲህ አድማስ ኢንተርቴንመንት አድማስ ምን ነው አድማስ ኢንተርቴንመንት ነው ፕሮዲውስ ያደረገ ክሬዲት ይገባው ሶ ክሬዲት ሰጣለን ሙዚቃ ነው እንደዚህ ማበረታታት ትልቅ ነው ሰሞኑን እንገናኛለን አድማስ እሺ ወደ አንቱ እና ሞዴሊንግ ባትገባ ምን ምትል ይመስላል አናቲ የለ ኩስ ለምን አይ ሙያ ነው ስራ ነው ለምን ነው ልደርኩ አናቲ በጣም ስለምወድ ማለት ብቻ ነው ወይስ ስለታው ነበር አይ ነው አሁን ቢሆን እሰራለሁና አናቲነት እምሰራውን ቤቴ ነው ሁሉ ነገር አለ ለምሳሌ ቱልሶቹን ነው ማለት ሁሉ ነገር ግን ለመጋዝ እንደመቆረጫ እና ሁሉ ነገር አለ ቤቴ በጣም ከባድ ነገር ካልሆነ በስተቀር ባለሙያ አልጠራም ራሴ ነው የምሰራው እና ደግሞ በጣም የምወድበትም አንድ ምክንያት ክርስቶስ ሲሰራው የነበረው ሙያ ነው አይደለም ምድር ላይ ሳለ ስለዚህ በጣም የምወደው ሙያ ነውና የማልሰራው ነገር የለም አንዳንዴ እንደውም ሶቪየት ሴድ አይዲዲት በዘነዘና እንደው አይነት ይመጣብኛል ሸመቃይ ወርበናም ታዩ አይቺ ነገር ዘነዘና አረ ታለብሽ ተማሻና ችግር የለው ወላሂ ከዘነዘና የለም ቢሆን ካፍቱት ያለው ታይለ ኮብስ እና ተመልሶልሻል በጣም ረካሽበት በሚገርሙኝ ተፈራ እናንተ እና ወጣቶች ውስጥ ስለነበረሽ ግዚያቸውሽ ነው ቆም ከከንቱ መልስ ነው ህፃናት ቲያትር ውስጥ በጣም የሚገርም የልጅነት ጊዜ ነው የነበረኝ። በጣም ደስ የሚል ማለት ነው። እነተሙ ምናምን ነበረው በቃ አንቺ ጋር? አይ እነተሙ የሚዋቾች አይደል? ዳኒስ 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 ቀዩ ዳኒስ እ ኮሌል ጋር እኔ ሰፈሪን ስለሆነ ግን ትንሽ የልጅ ያው ባህለን ተፈረ እሷ እነሱ ማለት ነራሄ ጌቱ ለሏም ነገርን ሙሌና ማለት ነበርበት በጣም አሪፍ ሙያ እየተማርኩኝ ያደኩበት ቤት ነው እዛ ቤት ስላደኩ በጣም ደስተኛ ነኝ ደሞዝ ነበራችሁ እንዴ በጣም ደስ ይላል ደሞዝ አይ ነበር እኔ ዘፋኝ ስለነበርኩኝ አባብር ነበር ደሞዝ ይባላል ስማ ምን ማለት አብዲ መጥቶ እነፋንቱ ማን ነው የነጡ ባርባብሪ ሰራች ሰው ነች እሱ አዎ ባርባብሪ ሰራው ሰው ነች ባር ነው አብራር ማን ነው ጄዲ ናሽናታ ባር ባር ማይሰርት ማለት ጥሩ ነው በጣም ማለት መቅጣት ፈልግ ነበር ግን ቅጣት ፈልግ ነበር ደረጃ ብቻ ካለ ፖሊስ ከተጣው በጣም ነው የሚያሳፍረው ደረጃን እየነፋሽ ነው ማለት ኦ በጣም አሽቂ ነው
ካሊ ሰው ለሰው ለሁለተኛ ጊዜ ቢሰራ የማን ካራክተር መጫወት ፈልጋለ? ቢደገም ቢደገም እንደገና ራሱ ልውልን ነው መድገም ፈልግ። የልውል ካራክተር በጣም ሞደው በጣም ደስ የሚል ካልም ሆነ ቲቪ ያስረዳሽ በጣም መልካም ካራክተር ነው እና ቢደገምም ራሱ እንደግሜ ነው መስራት የምፈልገው። ታዲያ አስናቀ ካራክተር አለሽ ወጭ ስከም ባሪዎች ልውል ካራክተር ተነግሯል። አራት አመት ሲታየ በኢትዮጵያ ተከታታይ ድራማዎች ቀደምት ነበር። ጥያቄው አትለብሱታላችሁ ወይስ አትለብሱትም? ከአንድ እስከ 10 ደረጃ እንሰጣለን ማለት ነው ለእያንዳንዱ ፒክቸሮች። ለብሷለሁ እኔ አለብሰውም። ለምን? ለኩል በጣም ኮድ ኮሎ እስቲ እንትን ይወስዲ ኮሌ ታውስኪ ስኪኒ ሶል ስለተመቸኝ ስኪኒ ስለተመቸኝ ኖርማሊ ለአለባበስም ስለሚመቸኝ ነው ስኪኒ። ስለዚህ እኔ ለዚህ ልሰጠው የምችለው 3 በስም ጫማው ነው ታውቃለህ? 3 ጫማው ለሰጆ አይደል? እንደዚህ ማለብሽው ነው አንድ ለሰው ይሄቺ ለምሳሌ ራሷን ማይለለች ነው ሞሽ ነው ጋር ተገናኝ ብለው ወይ እንደዚህ አይነት ከባድ ታለንት ነው ግን አንቺ እኔ ስትብባል እኔ ምስጥበት እንዴት ይላል? አይ ልትመስጥ እንዴ ካለ እግዚአብሔር ደሞ ሹደው ነው ሙሉ ይላችሁ ጫማው ነው ግን እዚህ ድረስ ይመጣል። እኔ ሳይካሪ ይሄ አለኝ ፎቶአለ ከእንደዚህ ልብስሽ ምን ይችላል ማለት ነው ማለት ነው ለካኔ ማርያም ማስተካስ ታራ ዳለች እንደዚህ ነው ካሌዶ በእናት ይሄን ይዘርኩ አለ መሳፍንት መሰለኝ ይሰለብኝ መሳፍንት ቤት ዘፋኝ ዋላ መሳፍንት ዘፋኝ እንድቀን ከመኪኔ ውስጥ የሆነ ዴዘር ውስጥ በዚህ አጋጣሚ ይገሩልኝ አይ ማስንት ሁለት ሶስት አመት ነው ነው ያውነ ኦል አፍሪካ ሌዘር ፋሽን ነበር የዛን ጊዜ መኪና ውስጥ ኳላ ነበር ብዙ ሌዘሮች ይሰራውበት እና ላስረክብ ቆም ዛ እጅ ላይ ከዋለ መኪና ግን በጣም ነው የሚያምረው በጣም ያምራል ሌላ ዲስራጂ ስለመጣ ድረስ በሌላ ዘመን ሌላ ስቲ ሌላ ሙዚቃው ረስ ነው ሌላ እዛ ደግሞ ሌላም ደግሞ ነው ሌላ አዲስ ሌላ በነገር ላይ ካልይ ቱክ ማለት ነው በትግራይ ሌላ አንተ ኦሮሚያ ነው ነገር ብለኝ ይልቀጣ ሌላ ማለት ቱክ ማለት ነው ላችሁ ግን መንገር አለ ትርጉሙን እንኳን መጥቼ ይሻለው ስለዚህ በሌላ ዘመን ላይ ቆንጆ አዳዲስ ስራዎችን ይዤ ወደ እናንተ መጣለሁ ነው ማለት እሺ እኔ ምን ልክ እንደሷ ነው በጣም ደስ ብሎኛል። ኮለል ቲዩብን በጣም እናመሰግናለን። እኔ ደግሞ አሁን ያው እኔ ደግሞ መሰራው የሙዚቃ ስራዎች እንትን ነው ክልል ስለሆነ ጋር አሁን ደግሞ አገውኛለኝ ያበደ ያገው ሰርግ የሰርግ ዘፈናለ እና ከኤልያስ ወርቅነህ ጋር ፕሮዳክሽን ተጠቅታላችሁ ከእሱ ጋር ወደ እንጅባራ እንሄዳለን አዊ ዞን በዚህ አጋጣሚ እንመጣለን። ጥሩ አቀባበል እንፈልጋለን። ወደ 1000 ፈረስ ነው የሚወጣው አሉ። አዎ እንደዛ ነውና እንግዲህ ከ1000 ፈረሶች ጋር አብረን እንሰራለን። ሌላ ደግሞ በኤቢሲ ተላልፍ ተከታታይ ድራማ አለ በቅርቡ ለወደዱትም ደግሞ ተመልከቱ። ኢቲቪ መዝናኛ ላይ ተብሎታ ነው እና እናመሰግናለን። ቴንክ ዩ።